በአማራ ክልል ለምትገኙ ኢንትራንስ ኤግዛም ተፈታኝ ተማሪዎች የአማራ ክልል ትምህርት ቢሮ አሁን ፖስት ያደርገውን መረጃ ለንብብላችሁ በአማራ ክልል በቅርቡ ለሚሰጠው የ12ተኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች የተላለፈ አስቸኳይ መልእክት የ2014 የ2015 ዓ በአማራ ክልል የ12ተኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች ከመስከረም 32015 ዓም ጀምሮ በክልሉ ባሉ ዩኒቨርሲቲዎች ፈተናው እንደሚሰጥ መገለጹ ይታወሳል በመሆኑም ተፈታኝ ተማሪዎች ቀድበው ሊዘጋጁባቸው የሚገቡ ዋና ዋና ነጥቦች እንደሚከተሉት ይቀርባሉ አንደኛ ሁሉም ተፈታኝ ተማሪዎች በፈተና ማዕከላሚ ሁን በመፈተኛ ክፍል አድሚሽን ካርድ ይዞ መገኘት ግዴታ በመሆኑ አድሚሽን ካርድ ፎርም ከሞሉበት ትምህርት ቤት እና ወረዳ በአካል በመገኘት እስከ መስከረም 10215 2015 ም ድረስ እንዲረከቡ ሁለተኛ በአድሚሽን ካርዱ ላይ የስም የስትሪም እና የፆታ ወዘተ ስህተት ካለ በአስቸኳይ ለትምህርት ቤቱ እና ለወረዳው ሪፖርት እንድታደርጉ በጥብቅ እያሳሰበ ይህንን የማያደርጉ ተማሪዎች ካሉ ፈተና ለመውሰድ ይቸገራሉ ሶስተኛ ሁሉም ተፈታኝ ተማሪዎች ወደ ዩኒቨርሲቲ ሲመጡ የትምህርት ቤት ወይም የነዋሪነት መታወቂያ ካርድ ይዞ መገኘት ይገባቸዋል ወይም ነው የሚለው ዚም ጋር አራተኛ ሁሉም ተፈታኝ ተማሪዎች በፈተና ጊዜ እርሳስ ላፒስ እና የእርሳስ መቅረጫ ይዘው መገኘት ያለባቸው በመሆኑ ከዚህ ውጭ ሌሎች ቁሳቁሶችን በዩኒቨርሲቲ ግቢና በመፈተኛ ክፍል ይዞ መገኘት አይቻልም ግቢ ውስጥም ይዛችሁ መገኘታችንም ከነዚህ ውጭ ማለት ነው ስለዚህ ካልኩሌተር ምናምን የጠይቃቸው ልጆችም ካልኩሌተር ይዞ መግባት አይቻልም ማለት ነው ስልክን ስለተነጋገር አምስተኛ ሁሉም ተፈታኝ ተማሪዎች ትምህርት ቤቱ በወረዳ ና በዞኖ በሚያዘጋጀው የጉዞ ፕሮግራም መሰረት ወደ መፈተኛ ዩኒቨርሲቲ የሚጓዙ መሆኑን በመረዳት ዝግጅት ማድረግ አለባቸው ስድስተኛ ሁሉም ተፈታኝ ተማሪዎች ወደ ዩኒቨርሲቲ ሲሄዱ አንሶላ ብርድ ልብስ እና ልብስ ይዞ መምጣት ይኖርባቸዋል በመጨረሻም ይህን መረጃ ሼር አድርጉት ምናምን ይላል የአማራ ክልል ትምህርት ቢሮ ከደቂቃዎች በፊት ፖስት ያደርገው መረጃ ነው ይህንን መረጃ ለጓደኞቻቸሁ ሼር አድርጉላቸው ወደ ዩኒቨርሲቲ በምትሄዱበት ጊዜ ትራንስፖርት እንደሚዘጋጅ ከዚህ በፊት ተነጋግረናል ትምህርት ሚኒስትር አዘጋጅቷል ካልኩሌተር ይዘ እንሄዳለን ወይ ምናምን ለምትሉ ልጆች ማንኛውም አይነት ዲጂታል ነገሮችን ይዛችሁ መሄድ አይፈቀድላችሁም ካልኩሌተርን የምንጨምሮ ስክሪፕቶ ምናምን እነዚህ ነገሮች ቅድም ነገሮች ብቻ ነው ይዛችሁ መሄድ በተጨማሪ ግን ምናልባት እዚህ ጋር ስላልተገለጸ ነው ደረቅ ምግቦችም ምናምን ይዛችሁ መሄድ እንዳትረሱ መልካም ዝግጅት ይሆንላችሁ